ሰላም ያገር ልጆች ቅድስት ነኝ ከጣሊያን ሮም። የኦርቶዶክስ እምነት ተከታይ በሙሉ እንኳን አደረሳችሁ ለሆሳዕና በዓል ማለት ፈልጋለሁ። እንኳን አደረሳችሁ፣ እንኳን አደረሰ። የካቶሊክ እምነት ተከታዮች ጓደኞቼ፣ ዛሬ እናንተ ትንሳኤ ነው። እንኳን አደረሳችሁ ለትንሳኤ፣ እንኳን አደረሳችሁ። መጠን በቤታችሁ ባንጠይቃችሁም እንኳን በቤታችን ሆነን በልባችን እናስባችኋለንና መልካም በዓል ብያለሁ ጓደኞቼ። የኦርቶዶክስ እምነት ተከታይ በሙሉ ለትንሳኤው ደግሞ በሰላም ያደርሰን፣ ፈጣሪ ይጠብቀን። በዚህ በመጣብን በሽታ ከሀገር ውስጥ ያለውም ከሀገር ውጭ ያለውም ማንኛውም ዓለምን ፈጣሪ እንደ ኃጢአታችን ሳይሆን እንደሱ ቸርነት ይቅር ይበለን። ይህን በሽታ አንስቶልን ተጓደኞቻችን ጋር ምንጠያየቅ ልጆች ከልጆች ጋር የሚገናኙበት መልካም ብሩህ ቀን እንጣለን። ፈጣሪ ይርዳን። መልካም ሰላም አሉ። መልካም ሆሳዕና።